እሺ ዛሬ የምናየው ቃ እንግዲህ ዌብ ካሜራ ነው። Razer Kio Pro የተባለው የስትሪሚንግ ዌብ ካሜራ ነው። አንቦክስ እናደርጋለን። ካርቶኑን መጣም ያው አስፈላጊነቱ ስላልታየኝ ነው። ካርቶኑ ውስጥ ያለው just ዌብ ካሜራውና ብሬድ ኬብል አለ። Type C በታይፕ A ብሬድ ኬብል አለ እና ዌብ ካሜራው አለ። ዌብ ካሜራው እንግዲህ ይሄንን ይመስላል። መክደኛ ኬዝ አለው። ከዛ ስትወጣት እቺን ትመስላለች እና መቀመጫ ሌግም አላት። እንደዚህ ማስቀመጥ ትችላላችሁ። ትራይፖድ ላይ ማስቀመጥ ትችላላችሁ በዚህ በኩል ኦር ደግሞ ፈታችሁት ራሱን መስቀል ትችላላችሁ። ካልሆነ ደግሞ ላፕቶፓችሁ ኦር ሞኒተራችሁ ዴስክቶፓችሁ ሞኒተር ላይ እንደዚህ አርጋችሁ መስቀል ትችላላችሁ። እና ለምን አስፈልገ ዌብ ካሜራ ካላችሁ ምክንያቱም አሁን ያሉት ላፕቶፖች በጠቅላላ ዌብ ካም አላቸው። ዌብ ካሜራ ኤክስትራ ዌብ ካሜራ ለምን አስፈልገ? የመጀመሪያው ነገር ለስትሪሚንግ ነው። ይሄ ዌብ ካሜራ እንግዲህ በፉል ኤችዲ በ1080p ማለት ነው እስከ 60 ፍሬም ፐር ሰከንድ ስትሪም ማድረግ ትችላላችሁ፣ ሪካርድ ማድረግ ትችላላችሁ። አሪፍ ኳሊቲ ያለው ሲቀጥል ደግሞ ለዩቲዩብ ነው። ዩቲዩብ መጀመር ሐሳብ ካላችሁ ኮምፒውተር ፊት ለፊት ቁጭ ብላችሁ የምታወሩ ከሆነ ማለት ነው፣ ማትንቀሳቀሱ ከሆነ ጽድት ያለች ዌብ ካሜራ ናት። ካሜራውን እንደምታዩት እንግዲህ ሌንስ ነው የሚመስለው፣ ራሱ የካሜራ ሌንስ ነው የሚመስለው ስታስተያዩት። ዌል ቢልት ነው፣ በደንብ ነው የሰሩት። ያው ፕራይስ ታጉም በደንብ እንደሰሩት ያስታውቃል። 14000 ብር አካባቢ ነው። የስ ኢትስ ኤክስፔንሲቭ፣ ግን ወርዝ የሚያደርግላችሁ ሰዎች አሉ። ለምሳሌ ስትሪሚንግ ዩቲዩብ መጀመር ከፈለጋችሁ፣ ዙም ሚቲንግ ካላችሁ፣ ኮንፈረንስ ካላችሁ፣ ፕሮፌሰር ከሆናችሁ፣ ለምሳሌ ለብዙ ተማሪ ኮርስ የምትሰጡ ከሆነ ጸዳ ያለ ነገር ቢኖራችሁ ጥሩ ነው። ኬብሉን አይተነዋል። ብሬድድ ኬብል ነው እና በአሪፍነቷ እቺ ካሜራ የወደድኳት ሎላይት ፐርፎርማንሷ በጣም አሪፍ ነው። መብራት ትንሽ በሆነበት ቦታ ላይ ጥሩ ኳሊቲ ትሰጣችኋለች። ፕላስ ደግሞ ኤችዲአር ነው። ኤችዲአር ሲሆን አክቹዋሊ ወደ 30 ፍሬም ፐር ሰከንድ ይሄዳል። ግን ኢትስ ኦኬ አብርተ ነው ከራሴ ላፕቶፕ ጋር ያለውን ኳሊቲ ላስተያይላችሁ። እና ደግሞ ሬዘር ሲነፕስ የሚባል ሶፍትዌር አለው፣ እዛ ላይ ትዊክ ማድረግ የምትችሉትን ነገር አሳያችኋለሁ። እሺ አሁን ሪካርድ እያደረግን ያለ ነው ከላፕቶፕ ዌብካም ነው። ድምፅ ደግሞ በዚህ በማይኮ ነው እየቀዳን ያለ ነው፣ ምክንያቱም የራሱ በጣም የተመታ ነው። ሩም ውስጥ ያለ ምንም መብራት የለም። ከዚህ በፊት አንዴ የሰራሁላችሁ ቪዲዮ ላይ የሆነ ሶፍት ላይ ታሳይቻችሁ ነበር፣ እሷ ነው እየተጠቀምኩ ያለሁት። እንግዲህ የ150 ሺህ ብር ላፕቶፕ ነው። ላፕቶፕ ትንሽ ከዛም ከፍ ይላል፣ ግን ምን ያህል የተመታ ዌብ ካሜራ እንደሆነ ያያችሁት ነው። እንግዲህ አክቹዋሊ ዌብካም ሳይሆን ኖስካም ነው፣ እንደውም ከስር ነው ያለው። ዌብካም ኖርማሊ ከላይ ነበር የሚሆነው። ፕላስ ደግሞ ድምፅ ከራሱ ሪከርድ እያደረግን ቢሆን ኑሮ ሀው አውፉል ኢት ኢዝ ታዩት ነበረ። ወደ ሬዘር ዌብካም ዞር እና ደግሞ የዛን ኳሊቲ ላሳያችሁ። እሺ አሁን ወደ ሬዘሩ ካሜራ ዞረነ፣ ምን ያህል ለውጥ እንዳለው እንግዲህ የሚታይ ነገር ነው። እኔ የሚቀረጸውን እያየው ስለማወራ ነው። ታች እያዩ ያለው ካሜራው እዚህ ጋር ነው ያለው። ምንም ጥራት አይገናኝም፣ ኦቪየስ ነው። ፉል ኤችዲ ነው እየቀረጸ ያለው። ኤችዲአርም አለው፣ ኦን ማድረግ እንችላለን። አይ ቲንክ ኦን ነው መሰለኝ፣ አይ ዶንት ኖ። 60 ኤስፒኤፍ፣ 60 ፍሬም ፐር ሰከንድ እና 30 ፍሬም ፐር ሰከንድ አለው። እንደምትጠቀሙት ይወሰናል። አሪፍ መብራት ካላችሁ ደግሞ ዌብካምነቱን ትታችሁት ዩቲዩብ መስራት ትችላላችሁ። በዚህ ዌብካም ደህና ነገር መስራት ትችላላችሁ። እና ለማንኛውም ይህንን ይመስላል። ስለ ሬዘር ሲናፕሱ ደግሞ ትንሽ እና አውቶ ፎከሱን አላሳዩችሁም። አውቶ ፎከሱ ራሱ ጽድት ያለ ነው። ትንሽ ቆይቶ ፎከስ ያደረግ ታዩታላችሁ። አክቹዋሊ መብራት ስለሌለ ትንሽ ይቆያል። አያችሁት? ፎከስ ያደረግ አሪፍ ላይቲንግ ቢኖር ደግሞ ያለው ከማ እዚህ ጋር ነው ያለሁት። አውቶ ፎከሱ ሲመለስ ደግሞ እንደዚህ ነው። አሪፍ መብራት ቢኖር ደግሞ የተሻለ ኳሊቲ ይኖረው ነበረ። ወደ ሬዘር ሲናፕሱ ሶፍትዌር እንሄድ እና የዛሬው ቪዲዮ በዚህ እናጠናቅቀዋል። እሺ ሬዘር ሲናፕሱ የሚባለው ሶፍትዌር ይሄ ነው። ብዙ ነገር ኮንትሮል ማድረግ ስላላችሁ በኦቤስ በቢካም ነው ከጀርባ ሪካርድ እያደረኩ ያለሁት። እዚህ ጋር ብራይትነስ አለ። ብራይትነስ መጨመር መቀነስ ትችላላችሁ። እንደምታዩት ብዙ ነገር ማስተካከል ትችላላችሁ። ዲፈልት እናደርገው እዚህ ጋር እዚህ ጋርም ኮንትራስቱን አትሊስት የሆነ መብራት ባይኖር ያላችሁበት ቦታ ምናምን የሆነ የማይመች ነገር ከሆነ
በእነዚህ ነገሮች የተሻለ ባላንስ ለማምጣት ትችላላችሁ ማለት ነው። በሶፍትዌሩ አሁን ሳቹሬሽኑ እንደምታዩት ነው። የሆነ የተሻለ ኳሊቲ ከፈለጋችሁ ከምታዩት ነገር ደግሞ ከደበራችሁ ትዊክ እያደረጋችሁ መጠቀም ትችላላችሁ። እዚህ ጋር ዋይት ባላንሱ አሁን አውቶ ነው። ዞር ዞር እያደረግን እዚህ ጋር ማየት እንችላለን። ለማንኛውም በፋክተሪ ዲፎልት እናድርገው እና ደግሞ እዚህ ጋር ኤች አሁን እንዶፎ አለ። እዚህ ጋር ወደ ኤስዲአር ሄደ። ኤችዲአሩ ሲጠፋ ልዩነቱን አያችሁታ። ኤችዲአር ኦን ሲሆን እዚህ ጋር ኤችዲአር ኦን ሲሆን እንደዚህ ይሆናል። በጣም ዲፈረንስ አለ። ይሄ ራሱ ኦልሞስት ዲኤስኤልአር ብሉት። እዚህ ጋር ደግሞ ከታች የምታያት ሶስቷ ነገር የሚቀርጽባትን ስኬል ነው። አሁን እዚህ ጋር ዋይድ ሲሆን ቡርቅቅ ይላል፣ ስልክ ይጠራል። ሚዲየም ሲሆን መሀል ላይ ይሆናል። ናሮ ሲሆን ደግሞ እንደዚህ እስካሁን ስቀርጽበት እንደነበረ ይሆናል ማለት ነው። ዋጋ አላወራውም አይደለ? ኤክስፔንሲቭ ነው ካሜራው፣ ወደ 14 ሺህ ብር አካባቢ ነው። የምትጠቀሙበት ከሆነ ግን ወርዝ ያደርጋል። በተለይ እንደዚህ አሁን ፕሮፌሰር ሆናችሁ ምናምን ሌክቸር የምትሰጡ ከሆነ ወር ደግሞ ጌም ስትሪም የምታደርጉ ከሆነ እና የገቢ ምንጭ አይነት ነገር የሚሆን ከሆነ ያ ነገር በጣም አሪፍ ነው። ዩቲዩብን መስራት ትችላላችሁ። ሩም ውስጥ ቁጭ ብላችሁ ማውራት ከሆነ የምትሰሩት ዩቲዩብ ቪዲዮ ሌላ ነገር አያስፈልጋችሁም። ሌላ ግዴታ ካሜራ ምናምን ሊያስፈልጋችሁ ይችላል። ምንድነው ዛሬ ቴክስት። ኤኒዌይ ይህንን ይመስላል የዛሬ ቪዲዮ። አይሆፕ የሆነ ነገር አግኝታችሁበታል። በሚቀጥለው ቪዲዮ እስከምንገናኝ ፕሊስ